ክቡራን ተመልካቾች እንዴት ናችሁ? ይህ አውትሳይድ ዘ ቦክስ የተሰኘ ዩቲዩብ ቻናል ሲሆን ፕሮግራሙ ደግሞ ኢትዮ ታንግስ አፋን ኦሮሞ ሲዝን ኢን አማርክ የሚለው ሲሆን ከፕሮግራሙ ጋር አድርባን መልካም ቆይታ። ተመልካቾቻችን ዛሬ እንደተለመደው አፋን ኦሮሞን በአማርኛ የሚለው ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ መልካም ቆይታ ይሁንላችሁ። ከሰው ጋር እንገናኝ ሰላምታ ማቀያየር እንዴት እንደምንችለው እንማረው ማለት ነው። ስለዚህ መጀመሪያ ላይ አከም ጅርታ አከም ጅርታ አከም ጅርታ ይታያላ አከም ጅርታ መጨረሻ ላይ የሚገባ ጥያቄ ምልክት መለጥቶ ጋፊ አከም ጅርታ አከም ጅርታ ማለት እንዴት አለ ወይስ እንዴት አለሽ እንዴት አለ ወይስ እንዴት አለሽ ስለዚህ ዝስ ለሁለቱም እንጠቀማለን ማለት ነው አከም ጅርታ ለሴትም ለወንድም ይሆናል ማለት ነው መልሱስ ምንድነው አንድ ሰው አከም ጅርታ ካለ እኛስ ምን ብለን ነው የምንመልሰው ነጋክያ ነጋክያ አትዮ አሁንም ጥያቄ መልከት ምን ይሆናል ነጋክያ አትዮ ደና ነን አንቲስ ደና ነን አንቺስ እንደዛ ማለት ነው ደና ነን ደና ነን ከዛ አንተስ ወይም አንቺስ የሚለው ይሆናል ማለት ነው። ስለዚህ አከም ጅርታ አለ ከዛ ነጋፊ አትዮ አከም ደና ነን አንተስ እንዴት ነህ ደና ነን አንቺስ እንዴት ነህ ስለዚህ እዚህ ጋር አት ለሁለቱም ተጠቀም ማለት ነው ለሱም ለሷ እዚህ ጋር እንደዛ ጅርታ የሚለው ለሱም ለሷም ተጠቅመናል ማለት ነው። አንድ አንድ ሰው ሲሆን ነው እንደዚህ የሚለው አከም ጅርታ የምንለው ነጋ አይ ደግሞ አትዮ የምንለው አንድ ሰው ሲሆን ነው። ብዙ ሰው ሲሆን ደግሞ እንዴት ነው የምንለው አከም ጅርቱ አከም ጅርቱ አከም ጅርቱ ልክ እንደዚህ ጥያቄ ምልክት ይገባል መለጦ ጋፊ ባል መለጦ ጋፊ አከም ጅርቱ ስንት ሰው ሲሆን ነው ከሁለት እና ሁለት በላይ ሲሆን በሌላ ደግሞ አከም ጅርቱ የምንጠቀመው ለተላላቅ ሰዎች በእድሜን እኛ የሚበልጡ ሰዎች ምን ብለን ነው ሰላም የምንላችሁ አከም ጅርቱ አከም ጅርቱ እዚህ ጋር ደግሞ አከም ጅርታ ስለዚህ አሁን አከም ጅርታ ለአንድ ሰው ለሴትም ለወንድም እዚህ ጋር አከም ጅርቱ ለብዙ ሰዎች ነው ብለናል ለብዙ ሰዎችም ለከዛ ደግሞ በእድሜን እኛ የሚበልጡ ሰዎች አከም ጅርቱ ብለን ነው ሰላም የምንላቸው ስለዚህ አሁን ከሰው ጋር ስንተዋወቅ ብዙ አይነት ነገሮች ነው የምንጠቀመው ለምሳሌ ስማችን ማስተዋወቅ አለ ከየት እንደመጣን እድሜያችን ስንት እንደሆነ እና ስራችን የመሳሰሉት ነገሮችን ለሰዎች በመግለጽ ነው ከሰዎች ጋር የምንተዋወቀው ማለት ነው። ለምሳሌ አከም ጅርታ ብለናል ነጋክያ አትዮ ደና ነን አንተስ ደና ነን አንቺስ ካልን በኋላ መቃንኬ ኤኝ ስሜ ማን ነው ወይ ደግሞ ስምሽ ማን ነው መቃንኬ ኤኝ ምን ይገባል አሁንም ጥያቄ ምልክት ይገባል ማለት ነው። መቃንኬ ኤኝ ስሜ ወይስ ስምሽ ማን ነው ስሜም ስምሽ ማን ነው ስሜ ወይ ስምሽ ማን ነው እንደዚህ ካለ ከመጀመሪያ ጀምሮ ከራሳችን ስም ስለሆነ ለምሳሌ ስሜ ጫላ ከሆነ መቃንኮ
ቻላል አትዩ እዚህ ጋር ተጠቀም አትዩ ማለት አንተስ ወይም አንቺስ እንደማለት ነው ስለዚህ ስሚ ወይም ስሚሽ ማን ነው መቃንቄ ኤኝ ኤኝ ማን ነው ማለት ስለዚህ ምን እንላለን ማለት ነው መቃንቆ ቻላል መቃንቆ ቻላላ ቻላላ አቲሆ አቲሆ አያቷ አሁን እዚህ ጋር መቃንቆ ቻላላ እቺ ቻላ የሚለው ሁሉ ጊዜ በካፒታል ነው መጻፍ ያለበት ምክንያቱም የሰው ስም ስለሆነ ቻላ አቲዮ አሁን እዚህ ጋር አቲዮ የሚለው ምክንያቱም አንቴስ ወይም አንቺስ ለምሳሌ ስሜ ነው አሁን እዚህ ትርጉም ስሜ ቻላ ነው ቻላ ነው አንቴስ ወይም ምን አለ ነው አንቺስ አንቺስ አሁን እዚህ ጋር እንደምትመለከቱት መቃንቆ ቻላ ነው ብሎ መልሷል አትዮ አንቺስ ወይም አንቴስ ከዛ ያ ሰው ደግሞ ምን ብሎ ይመልሳል አሁን ሴት ከሆነች አኒ ጫልቱን ይላል አኒ ጫልቱና ጫልቱ ታቃለ እኔ ጫልቱ ነኝ እንደማለት ነው እኔ ምን ነኝ ማን ነኝ እኔ ጫልቱ ነኝ እየተመለከተን ነው አይደለ ስለዚህ መቃንቆ ምንድነው ያለው መጀመሪያ ሰላም እንላለን በመቀጠል ደግሞ የዛኛው ሰው ስም እንጠይቃለን የራሳችንም እንነግራለን ማለት ነው መቃንቆ ቻላ አትዩ ስሜ ቻላ ነው አንቴስ አንቺስ እንደዛ ይሆናል ማለት ነው አኔ ሞ ወይ አኔ ቻልቱ እኔ ማን ነኝ ቻልቱ ነኝ ይለው ይከተላል አሁን ደግሞ ወዴት ነው የምናልፈው እድሜ እንዴት እንደምንጠይቅ የሰው እድሜ ያ ሰው ስንት ነው እድሜው ብለን የምንጠይቀው ነው ማለት ነው እድሜው ዑምሪ ነው የሚባለው በአፋን ኦሮሞ ዑምሪን ከ ሜቃ ሲጻፍ እንደዚህ ነው ዑምሪን ከ ዑምሪን ከ ሜቃ ከዛ ጥያቄ ምልክት አይጠፋም ምክንያቱም ጥያቄ ስለሆነ ዑምሪን ከ ሜቃ እድሜ ወይም እድሜሽ ስንት ነው ስንት ነው አያቷው እዚህ ጋር ዑምሪ ምንድነው እድሜ ነው አሁን እቺ ኬ ምንነታለች ባለቤትነት ነው አይደለ ስለዚህ ወይ የሱ ይሆናል ወይ የሷ ይሆናል ማለት ነው ሜክ ማለት ስንት ዑምሪን ኬ ሜክ እድሜ ወይም እድሜሽ ስንት ነው ማለት በዚህ ነው አሁን የዚህ የሰውዬ ወይ የሷ እድሜ ስንት ነው ዑምሪን ኮ ኩዳፉር በቁጥር እንሳ በአስራ አራት ማለት ነው ዑምሪን ኮ ኩዳፉር አሁን እንደዚህ አይነት ነገሮች ወደፊት ስለምንማረው አትጨናነቁ ኬኮ ባለቤትነትን የሚያሳዩ ስለዚህ አሁን ዑምሪን ኮ ኩዳፉ ኬዮ እዚህ ጋር ኬዮ ልክ መጀመሪያ ላይ አምልብል እንጀምር ነው መቃንቆ ቻላ አትዮ አልነዋ እዚህ ጋር ደግሞ ዑምሪን ኮ ኩዳፉ 14 ኬዮ እድሜ እድሜ 14 ያንተስ እንደማለት ነው ያንተስ ጥያቄ ነው አያችሁ ስለዚህ እነዚህ አይነት ነገሮች ቃላቶች
ኬ ኮ ኬ እነዚህ ምን ያሳያሉ? ባለቤትነት ያሳያሉ ማለት ነው። ኡሙሪን ኮ ኮዳፉር ኬዮ እድሜ 14 ያንቴስ ካንኮ አሞ ካንኮ ኩዳጃ ኩዳጃ ቁጥሮች ስለምንማር ችግር የለውም። ካንኮ ኩዳጃ የኔ ስንት ነው? 16 ነው ማለት ነው። ይህ ስለምንድን ነው? ስለ እድሜ ነው። ኡሙሪ ኡሙሪን ኬ ሜክ እድሜ ወይ እድሜሽ ስንት ነው ነው። ከዛ ምን ብሎ ነው የመለስልን? ኡሙሪን ኮ ኩዳ አፉር ኩዳ አፉር ኬዮ እድሜ 14 ነው። ያንቴስ ወይ ያንቺስ ይሆናል እዚህ ላይ። አሁን ያንቴስ ብቻ ሳይሆን ያንቺስ ያንቺስ ስንት ነው? ስለዚህ ለሁለቱም ይሆናል። ኬ ለወንድም ይሆናል፣ ለሴትም ይሆናል። ኦኬ። ስለዚህ አሁን ምንድን ነው የሚለው? እድሜ 14 ነው። የማ የእሱ እድሜ ያንቴስ ወይም ያንቺስ። መልሱ ምን ይሆናል? ካንኳሞ የኔ ደግሞ እንደወንድ ካንኮ ኩደጃ የኔ ስንት ነው? 16 ነው ማለት ነው። የእድሜውን በዚህ ስንጨርስ አሁን ደግሞ ወዴት ነው የምናልፈው? ይህ ሰው ከየት ነው የመጣ? አገሩ የት ነው? ቢኬ ኤስ ቢኬ ኤስ ቢኬ ምን ያለው ኤስ ጥያቄ ምልክት አይጠፋ። ቢ አገሬ ወይ አገርሽ የት ነው ነው አገሬ ወይም አገሪሽ የት ነው ነው የት ነው። አሁን እዚህ ጋር እቺን ነገር ተምራችኋል ብዬ አስባለሁ። ኬ ምን ታሳያች ብለናል? ባለቤትነት ነው የምታሳየው። የማ አገር የሚጠየቅ ነው? የሰውየው ነው ማለት ነው፣ ወይ የእሷ ወይ የእሱ ነው። ስለዚህ ምን ይሆናል? ቢኬኤስ አገሬ የት ነው። ቢኮ ለምሳሌ እንበል ቢኮ አሜሪካ ነው። ቢኮ አሜሪካ አሜሪካ አድ ኬዮ ለምሳሌ እቱ ጋር የተጠቀምኩት እቺ ኬዮ ኬ ኦ መጨረሻ ላይ ምን ያስገባ ነው? ጥያቄ ምልክት ነው ማለት። ቢኮ አሜሪካ ኬዮ አገሬ አሜሪካ ነው። ያንቴስ ወይ ደግሞ አገሬ አሜሪካ ነው። ያንቺስ የፈለግነው ማስገባት እንችላለን እዚህ ጋር አሜሪካ። ብይኮ ኢትዮጵያ ኬዮ ብይኮ ኬንያ ኬዮ እንደዛ ብለን የአሜሪካን ቦታ የፈለግን ማስገባት እንችላለን ማለት ነው። ስለዚህ ይህንን ስንቀይር ብይኮ አገሬ የት ነው? አሜሪካ ነው። አሜሪካ ነው። ከዛ ያንቴስ ያንቴስ ወይም ያንቺስ ያንቺስ። ከዛ መጨረሻ ላይ ጥያቄ ምልክት እናስገባለን ማለት ነው። ምንድን ነው የተማርነው? መጀመሪያ ላይ እድሜን መጠየቅ፣ በመቀጠል አገሩን መጠየቅ ማለት ነው። እየተዋወቅን ስለሆነ እነዚህ ነገሮች በጣም አስፈላጊ ናቸው። ስራን መጠየቅ ይቻላል። ምን እንደሚወድ ምን መስራት እንደሚወድ መጠየቅ ይቻላል ማለት ነው። አሁን ደግሞ ቀጣይ ምንድን ነው የምንማረው ማለት ነው? ስራው ምንድን ነው? ተማሪ ነው? አስተማሪ ነው? ምንድን ነው የሚሰራ የሚለውን እናያለን ማለት ነው። ሆጂንኬ ማል ሆጂንኬ ማል ሆጂን ሆጂንኬ ማሊ ይሆናል ማለት ነው። ሆጂንኬ ሆጂ ምንድን ነው? ስራ ነው አይደል? ኬ አሁን ለምንድን አይደል? ኬ ማለት ምን ታሳያለች? ባለቤትነት ነው የምታሳየው። ስለዚህ ስራ ስራ ወይም ስራሽ ምንድን ነው? ምንድን ነው ጥያቄ ምልክት ጨረስና ሆጂንኬ ማል ስራ ወይም ስራሽ ምንድን ነው ነው። ከዛ ወደ መልስ ነው አይደለም። መልሱ ምን ይሆናል? ሆጂንኮ
ሆጂን ኮ አ ደልደላ ደልደላ ስራው ምንድነው ማለት ነው? ሆጂን አ ስራ ነው። ኮ ምን ታሳያለች? ባለቤትነት ነው። የሰውዬ ነው። ሆጂን ኮ ደልደላ ስራዬ ስራዬ አ ነገር ነጋዴ ነጋዴ ነው ማለት ነው። አንዱ ይሄንን ልጅ ይችላል። አንደኛው ሰው ምን አለን? ኦጂንኮ አ ደልደላ ስራዬ እንደሆነ ነጋዴ ነው። የንግድና ስራ ነው የሚሰራ ማለት ነው። ሌላኛው ደግሞ እንደዚህ ሊለን ይችላል። ኦጂንኮ ወይ ኦጂንኮ ስራዬ እንደሆነ ልል ይችላል። ኦጂንኮ ኦጂ ፊን ቃ ምንድነው? ስራ የለኝም። ስራ የለኝም። አያችዋ ኦጂንኮ ምንድነው አለ መጀመሪያ። ኦጂንኮ ደልደላ ስራዬ ነጋዴ ነው። ቀጣዩ ላይ ያለው ሰው ደግሞ ምን አለ? ኦጂንኮ ስራ የለኝም። አሁን እዚህ ጋር ሌላ ጥያቄ መጠየቅ ትችላላችሁ። መጀመሪያ እንዳልነው ኬዮ ያንተስ ወይም ያንቺስ የሚለው በራሳችሁ መለማመድ ትችላላችሁ ማለት ነው። ስለዚህ ኦጂንኬ እንቃው ወደ አንዱ። ቀጣዩ ደግሞ ምን ልለን ይችላል? አኒ ኦጂ አኒ በረታ ተማሪ ነኝ። አኒ በረታ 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 ምንድነው ስራው? ተማሪ ነው። ተማሪ ነው። ተማሪ ነኝ ብሎ ይነግራል ማለት ነው። አሁን እዚህ ውስጥ ብዙ አይነት ስራ ማስቀመጥ ትችላላችሁ። አንዱ ነጋዴ ሆነ፣ አንዱ አስተማሪ ሊሆን ይችላል፣ አንዱ ዶክተር ሊሆን ይችላል። ብዙ አይነት ስራ ዘርፎች ስላሉ እነዚህን እዚህ ውስጥ ማስገባት ትችላላችሁ። ለምሳሌ ሆጂንኮ ደልደላ አለ። ኦጂንኮ ወይ ስራዬ ነጋዴ ነው። አንዱ ደግሞ ኦጂንኮ በርሲሳ ስራዬ አስተማሪ ነው። የማስተማር ስራ ላይ ነው ማለት ነው የሚሰራ። ቀጣይ ላይ ኦጂንኮ ስራ የለኝም። ቀጣዩ ደግሞ አኒ በረታ እኔ ተማሪ ነኝ ብሎ ይነግረናል ማለት ነው። ይሄና የመሳሰሉትን መጠየቅ እንችላለን። ስለዚህ ይሄን አይነት ከጠየቅን ይበቃናል። ከዛ በኋላ ይህንን ሰው እንዴት ነው የምንለያየው? ነጋት ገለቶሚ ማለት እንችላለን። ነጋት ማለት እንችላለን። ገለቶሚ ምንድን ነው? አመሰግናለሁ። ነጋት ማለት ደግሞ መልካም ጊዜ ቻው እንደምንለው ነው። ስለዚህ ገለቶሚ ገለቶሚ አለዋ። አመሰግናለሁ አመሰግናለሁ ወር ወይ ደግሞ ምንድነው ምን ማለት እንችላለን? ነጋንቱሪ ነጋንቱሪ ነጋንቱሪ። ሰላም ቆይ ሰላም ቆይልኝ ቆይልኝ ብለን እናጠናቅቃለን ማለት ነው። ስለዚህ ከዚህ ሰውዬ ጋር ወይ ደግሞ ከዚህ ሰው ጋር ስንጀምር እንዴት ነው የጀመርነው? በሰላምታ ነው የጀመርነው። ከዛ በመቀጠል ደግሞ ስሙን በመጠየቅ ነው የጀመርነው። አገሩ የት እንደሆነ ነው የጠየቅነው። እድሜው ስንት እንደሆነ ነው የጠየቅነው። ስራውን ነው የጠየቅነው። እንደዚህ ብለን ብዙ አይነት ጥያቄዎችን መጠየቅ እንችላለን። የዛሬ ፕሮግራም ይሄን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ቻው ነጋት።